ድሮፕሺፒንግ ቢዝነስ ለመጀመር እያሰባችሁ ከሆነ በጭራሽ ይሄ ሰዓት እንዳያልፋችሁ። በጣም አሪፉ ሰዓት ላይ ያለነው በአመት ውስጥ በጣም አሪፉ ሲዝን የሚባለው ሲዝን ይሄ ነው፣ ኳርተር 4። በዚህ ኳርተር ላይ በጣም ብዙ በዓላቶች አሉ። ታንክስ ጊቪንግ ኖቬምበር 23፣ ብላክ ፍራይዴ ኖቬምበር 24፣ ሳይበር መንዴይ ኖቬምበር 27፣ ዊንተር ደግሞ የሚጀምረው ዲሴምበር 21 ላይ ነው። ክሪስማስ ዲሴምበር 25፣ ኒው ይር ደግሞ ጃንዋሪ 1 ላይ አለ። ያው እንደምታውቁት በዓል በዛ ካለ ስፔሻሊ ውጭ ሀገር ከሆነ የኮንሱመር ባይንግ ቢሄቪየር በጣም ይለወጣል። ብዙ ሰዎች ብዙ ገንዘቦችን እያወጡ ስጦታዎችን ይሰጣጣሉ፣ ብዙ ነገሮችን ይገዛሉ። በዚህ ሲዝን ላይ ብትሸጧቸው በጣም ሰክሰስፉል ልትሆኑባቸው የምትችሏቸውን ፕሮዳክቶች ይዤላችሁ መጥቻለሁ። ኢንፋክት ፕሮዳክቶች አይደሉም፣ 5 ኢንዱስትሪዎች ናቸው ወይም ካታጎሪዎችን ይዤላችሁ መጣሁት። በዛ ካታጎሪ ስር እንግዲህ ብዙ ፕሮዳክቶችን ልታዩ ትችላላችሁ። እያንዳንዱ ፕሮዳክት ደግሞ ጉግል ትሬንድ ላይ የገባን ምን ያህል እዚህ ሰሞን ላይ ይሸጣል ወይስ አይሸጥ የሚለውንም በዛው አሳያችኋለሁ ማለት ነው። በዚህ ቪዲዮ ላይ ያስቀመጥኳቸውን ፕሮዳክቶች እንዲሁም ደግሞ ተጨማሪ ፕሮዳክቶች እኔና ቲሞቼ ሪሰርች ያደረግናቸው ብዙ ፕሮዳክቶች አሉ። ለራሴ ሪሰርች ያደረግኳቸውን በሙሉ በዚህ ሲዝን ላይ ሊሸጡ ይችላሉ ብዬ ማስባቸውን ፕሮዳክቶች በሊስት መልክ አስቀምጥላችኋለሁ። እሱን እንግዲህ የምታገኙት ይሄ ቪዲዮ 1000 ላይ ከገባ በቀጥታ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። ታች ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ ማለት ነው። አንደኛ ጊፍተብል ፕሮዳክትስ ወይም በስጦታ መልክ ሊሰጡ የሚችሉ ፕሮዳክቶችን አስቡ። እነሱ ፕሮዳክቶች ናቸው በጣም ሊሸጡ የሚችሉት። የመጀመሪያው ካቴጎሪ ይሄ ነው። ከዚህ በፊት እንግዲህ ትሬንዶችን ቼክ ለማድረግ ጉግል ትሬንድስን ተጠቀሙ ብያችኋለሁ። ጉግል ትሬንድስ ላይ ፓስት 5 ይርስ ማየት ይቻላል። ስለዚህ ለምሳሌ በስጦታ መልክ ከሚሰጡ እቃዎች ውስጥ ለምሳሌ ካንድልስ ብንል ብዙ ጊዜ ሰዎች ሻማዎችን ለስጦታ ሊሰጡ ይችላሉ። ስለዚህ አሁን ዩናይትድ ስቴትስ ላይ ነው ያለው ፓስት 5 ይርስ ብየዋለሁ ኦልሬዲ። እነዚህ የምታያቸው እንግዲህ ፒክ ታይሞች ኦልሬዲ በጣም ሰርች የተደረገባቸው ሽያጭ የበዛባቸው ታይሞችን ነው የሚያሳየን። እንደምታዩት እዚህ ጋር ከኦክቶበር እስከ ዲሴምበር እስከ ጃንዋሪ ድረስ በደንብ ነው የተነሳው። እዚህ ጋርም እንደዛው 2020 ላይ 2021 ላይ እንደዛው 2022 ላይ እንደዛው እንደምታዩት ነው እንግዲህ። ስለዚህ አሁን 2023 ላይ ይሄ መደገሙ አይቀርም መቼም። ለ5 ዓመት የተደገመ ትሬንድ አሁን ይጠፋል ማለት አትችሉም። ስለዚህ ካንድሎችን ለምሳሌ ቢሸጡ በእርግጠኝነት በዚህ ታይም ላይ ትሬንዲ ናቸው፣ ሲዝናል ናቸው፣ በስጦታ መልክ ብዙ ሰው ሊሰጣጣቸው ይችላል። ስለዚህ በድሮፕ ሺፒንግ አሪፍ የሆኑ ካንድሎችን ከአሊኤክስፕረስ ላይ፣ ከአሊባባ ላይ፣ ከዜንድሮፕ ላይ፣ ሲጄ ድሮፕ ሺፒንግ ላይ ገብታችሁ በደንብ አውትሶርስ አድርጋችሁ ሰፕላየሮችን ማግኘት ከቻላችሁ በደንብ ልሸጡት የምትችሉት ፕሮዳክት ነው። ሌላው እንግዲህ በዚህ በጊፍተብል ካቴጎሪ ውስጥ ያሉት ለምሳሌ እንደ ካንዲ፣ ቸኮሌቶች፣ ልብሶች፣ የክሪስማስ ጊፍቶች በጠቅላላው ክሪስማስ ላይ ሊሰጡ የሚችሉ በሙሉ በዚህ ታይም ላይ በደንብ ሊሸጡላችሁ ይችላሉ ማለት ነው። ሁለተኛው ካቴጎሪ ደግሞ ከረንት ወይም ደግሞ ፊውቸር ትሬንዶች ናቸው። እነዚህ ማለት ለምሳሌ ሰሞንኛ ላይ በደንብ ሞቅ ያሉ አሉ አይደል፣ ሰሞኑ ላይ በደንብ እየታዩ ያሉ ነገሮች ምናምን ለመሸጥ ብትሞክሩ በደንብ ሊሸጥላችሁ ይችላል። እዚህ ካቴጎሪ ስር ምናልባት ሊያስቸግር ይችላል፣ ግን ብዙ በዓሎች ከመኖራቸው የተነሳ ለምሳሌ ፖስት ካርዶች በዚህ ሲዝን ላይ በጣም ትሬንዲ ናቸው። ስለዚህ እዚህ ታይም ላይ ጀስት ትሬንዲ የሆኑ ነገሮች ለምሳሌ አይፎን 15 መጥቷል። ያው አይፎን 15 እንኳን ድሮፕ ሺፕ አናደርግም፣ ግን ትሬንዶችን በደንብ የተነሱ ትሬንዶችን አሁን እዚህ ጋር ይኸው በጣም የተነሳ ነው። ስለዚህ ከረንት ላይ በደንብ ትሬንድ እያደረጉ ያሉ ነገሮችን ከቲክቶክ ላይ ሊሆን ይችላል። ከዚህ በፊት ፉል ኮርስ አርቼላችኋለሁ። እሱ ላይ በደንብ አናላይዝ ማድረጊያ መንገዶችን አሳይቻችኋለሁ። ሪሰርች እንዴት እንደምታደርጉ እሱ ላይ ገብታችሁ በዚህ ሰዓት ላይ በጣም ትሬንድ እያደረጉ ያሉ ነገሮችን መርጣችሁ መሸጥ ትችላላችሁ። ሶስተኛው አይ ካቺንግ የሆኑ በቀላሉ አይንን የሚስቡ ነገሮችን ድሮፕ ሺፕ ማድረግ ትችላላችሁ። ለምሳሌ ላይቶች በዚህ ሰዓት ላይ በጣም ይሸጣሉ። ምክንያቱም ያው የክሪስማስ ሲዝን ነው፣ ታንክስ ጊቪንግ አለ መሀል ላይ፣ ዊንተር ሲዝንም ነው። ስለዚህ በቀላሉ ቆንጆ የሆኑ አይን ሊይዙ የሚችሉ አይነት ላይቶች ለምሳሌ ሂሚዲፋየር ሆኖ ላይቶች አሉ። እንደሱ አይነት ነገሮች ራሱ መሸጥ የምትችሉ ከሆነ በእርግጠኝነት የምነግራችሁ ኔክስት 1 መንዝ ኦር 2 መንዝ እንግዲህ ኢትዮጵያዊ ድሮፕ ሺፒንግ ሚሊዮነሮችን ልናይ እንችላለን። ለምሳሌ እስኪ ክሪስማስ ላይትስ ብዬ ሰርች አድርጌ ላሳያችሁ። ጉግል ትሬንድ ላይ ክሪስማስ ላይትስ እንደምታዩት ይሄም ልክ እዚሁ ታይም ላይ በጣም ትሬንድ ያደርጋል። ይኸው እዚህ ጋር ማለ እቺ ሁለት የምታዩት ነገር ምን መሰለቻችሁ? እቺኛ የመጀመሪያው ብላክ ፍራይዴ የምትባለው ኖቬምበር 24 ማለት ነው። ኖቬምበር 24 የሚጀምረው ያ ምንድን ነው? ብላክ ፍራይዴ ራሱ የሚለው ቃል ምንድን ነው? ባጭሩ ምንድን ነው በዓሉ ራሱ? የክሪስማስ የገበያ ወይም የሾፒንግ ታይም መጀመሩን ነው የሚያሳየው። እዚህ ሰዓት ላይ በጣም ብዙ ሰዎች ይገዛሉ። እንደምታዩት ሁለቴ ነው በጣም ባምፕ የሚያደርገው። ያው በአመት ውስጥ ከኦክቶበር ጀምሮ እስከ ጃንዋሪ ድረስ በደንብ ይሸጣል። ግን ሴልሱ ቡስት የሚያደርገው እንደምታዩት ኖቬምበር 28 26 ምናምን አካባቢ እና ዲሴምበር 20 ምናምን አካባቢ ነው። እዚህ ሰዓት ላይም በየአመቱ ብታዩት 5ቱንም አመት ክሪስማስ ላይት በደንብ ይሸጣል። እቺንም አጋጣሚ መጠቀም ትችላላችሁ። ሌላ ለምሳሌ ክሪስማስ ትሪዎች፣ ቴብል ራነርስ ለምሳሌ ታንክስ ጊቪንግ ላይ ብዙ ሰዎች ሰብሰብ ብሎ ይበላሉ። በሱ ሰዓት ላይ የሚጠቀሟቸው ይሄ ጠረጴዛ መሸፈኛ ጨርቆች ምናምን አሉ። እንደሱ አይነት ቆንጆ ነገሮችን ድሮፕ ሺፕ ማድረግ ከቻላችሁ ከብዙ ሰፕላየሮች ማግኘት የምትችሉት ነገር ነው። ማድረግ ከቻላችሁ በእርግጠኝነት በጣም ብዙ ሴልሶችን ታገኛላችሁ። አራተኛው ደግሞ ዊንተር ትሬንድ ነው። ያው እንደምታውቁት ዊንተር ለየት ያለ ሲዝን ነው። እኛ ብዙም አልታደልንም ሳይሆን ያው እኛ የ13 ወር ፀሐይ ምንድን ነበር ይባላል? የወር ነገር አይደል? እኛ የ13 ወር ፀሐይ ምንድን ነበር ይባላል?
13 ወር ጸጋ ኦኬ እኛ የ13 ወር ጸጋ ባለ ሀብቶች ባለቤቶች ነን እኛ የ13 ወር ጸጋ ባለቤቶች ስለሆነ ያው ተምሬን የመጣሁት በርግጥ ግን የ13 ወር ጸጋ ባለቤቶች ስለሆነ ከጥግ እስከ ጥግ ያው ፀሐይ ነው ዊንተር ሲዝን ብዙ አናቅም ያው በረዶ ስኖ ምናምን ያለበት ነገር ነው እሱ ሲዝን በጣም ቫይብ አለው የራሱ የሆነ ትሬንድ ያለው ሲዝን ነው እዚህ ሲዝን ላይ የሚሸጡ እቃዎች አሉ በብዛት ለምሳሌ ብላንኬቶች በጣም ወፋፍራም የሆኑ ብርድ ልብሶች በዚህ ሰዓት ላይ ይሸጣሉ ጃኬቶች በጣም ይሸጣሉ ለምሳሌ ብላንኬት ብዬ ሰርች ባረግ ላሳያችሁ አረ ብርድ ልብስማ ከአመት ዓመት የሚሸጠው እንዳትሉ እንደምታዩት አሁንም ልክ ከኦክቶበር ሴፕቴምበር አካባቢ ጀምሮ እስከ ጃንዋሪ ድረስ በደንብ የሚሸጠው ይሄ አምስቱንም አመት እንደዚህ ከሆነ በዚህም አመት የማይደገምበት ምንም ምክንያት የለም ስለዚህ ቆንጆ የሆኑ ኳሊቲ ሉኪንግ የሆኑ ብላንኬቶችን ድሮፕ ሺፕ ማድረግ ከቻላችሁ ደግሞ በጣም ብዙ አለ ኤክስፕረስ ላይ ዜንድሮፕ ላይ ምናምን ማድረግ ከቻላችሁ በእርግጠኝነት ብዙ ሴልስ ታገኛላችሁ በዚህ ካቴጎሪ ስር ሊመደቡ የሚችሉ እቃዎች ሂሚዲፋየር ለምሳሌ የዊንተር ጃኬቶች ለምሳሌ በጣም ይሸጣሉ ለምሳሌ ሂሚዲፋየርን ባሳያችሁ ይሄን ነገር የማሳያችሁ ባይዘው እናንተም ቼክ ማድረግ እንድትችሉበት በዛው ምን ያህል ቀላል እንደሆነ እንድታዩት ነው ይሄው ሂሚዲፋየርም ከኖቬምበር እስከ ማርች አካባቢ በደንብ ይሸጣል ይሄው እዚህ ጋር ለምሳሌ ሌላ የዊንተር ጃኬት በጣም ወፋፍራም ጃኬቶች አሉ ኦሬዲ ሰሞኑን እንኳን የሆኑ ቲክቶክ ላይ የድሮፕ ሺፒንግ ስቶሮች ላይ አይቻሉ ይሄን ነገር እንደምታዩት እዚህ ጋር የዊንተር ጃኬት ላይም ይሄው በተመሳሳይ መልኩ ከኦክቶበር እስከ ፌብሩዋሪ እስከ ጃንዋሪ ድረስ ይሄዳል ማለት ነው ይሄው እዚህ ጋርም ትሬንዱን ጀስት ሲገምተው በጣም እንደሚነሳ ያሳያል ስለዚህ ይሄንንም በቀላሉ መሸጥ የምትችሉት ፕሮዳክት ነው ማለት ነው አምስተኛው ደግሞ ኤኒ ፕሮዳክት ሆኖ ኳሊቲ ፕሮዳክት ከሆነና እናንተ ስታስቡት ጀስት ጊፍተብል ነው ወይም በጊፍት መልክ ሊሰጥ ይችላል ወይም ሲዝኑን ይመጥናል ወይም ትሬንዲ ነው አሁን ላይ ምትሉት ከሆነ ሊሸጥ ይችላል ለምሳሌ ኢንዶር ዲኮሮች የቤት ውስጥ ዲኮሮች በጣም ሊሸጡ ይችላሉ በዚህ ሰዓት ላይ ቶይስ የህፃናት መጫወቻ አሻንጉሊቶች በጣም ሊሸጡ ይችላሉ ጌሞች በጣም ሊሸጡ ይችላሉ ምክንያቱም ቤት ውስጥ ነው የሚያሳልፉት ብዙ ታይማቸውን ካርዶች ለምሳሌ ካርድ ጌም ካርታ ምናምን ቼዝ ለምሳሌ በጣም ሊሸጥ ይችላል እንደዚህ አይነት ነገሮችን አስቡ ጀስት ሃይ ኳሊቲ ሆኖ ፕሮዳክቶቹ በዚህ ሰዓት ላይ ሊፈለጉ ይችላሉ ብላችሁ ታስባቸው በሙሉ የመሸጥ እድል ይኖራቸዋል ማለት ነው እንደነገርኳችሁ እንግዲህ እዚህ ቪዲዮ ላይ 1000 ላይ ከገባ እነዚህንና ሌሎችም በጣም ብዙ ፕሮዳክቶችን እኔና ቲሞቼ ሪሰርች ያደረግናቸው ብዙ ፕሮዳክቶች አሉ እነሱም በሙሉ ከስር ሊንክ ላይ አስቀምጥላችኋለሁ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው ይሄ ቪዲዮ በጣም እንደተጠቀማችሁ አስባለሁ በሌላ ቪዲዮ እስከምንገናኝ